ሰላም ሰላም ቴሌ የደረሰው ኪሳራው በቀጥታ አይመለከተኝም ብሏል ተቋሙ በዘንድሮ ግማሽ ዓመት ብቻ 11 ቢሊዮን ብር ትርፍ ማግኘቱን ሰምተናል መንግሥት አገር ውስጥ ብር ሊያትም ነው ስለሚለው ጉዳይ እንመለከታለን ይህንን እና ሌሎችንም መረጃዎች በዝርዝር ይዘንላችሁ መተናል የዩትብ ቻናሉን ሰብስክራይብ በማድረግ አብራችሁን ቆዩ የኢትዮጵያን ብርና ፓስፖርት በሀገር ውስጥ ሊታተም ነው የሚል መረጃ ከሰሞኑ ሲሰራጭ ከርመዋል የኢትዮጵያ ኢንቨስትመንት ሆልዲንግ የኢትዮጵያን ብር በሀገር ውስጥ ያሳትም መሆኑን የሚገልጹ መረጃዎች ሐሰት መሆናቸውን ተቋሙ አስታውቋል ተቋሙ ሚስጥራዊ ህትመቶችን በሀገር ውስጥ ለማሳተም ቶፓን ከተባለ የጃፓን ድርጅት ጋር መፈራረሙን የተናገሩት የተቋሙ ምክትል ዋና ሥራ አስፈጻሚ መልእክት ሳህሉ ናቸው ሚስጥራዊ ህትመቶች የሀገርን ደህንነት ከማረጋገጥ እንዲሁም የውጭ ምንዛሬ እጥረት ችግሮችን በመፍታት ረገድ አይነተኛ ሚና እንደሚጫወቱ ኃላፊው አስገንዝበዋል እንደ ፓስፖርት ያሉ ህትመቶች በሀገር ውስጥ መታተማቸው የውጭ ምንዛሬን ከማስ ቀረት ባለፈ የሀገር ደህንነት ጉዳይን የማጽናት እንደሆነም ጠቁመዋል ይህምን ውጤት አስገኝቷል ያልናቸው ኃላፊው በተለይ የልምድ ልውጥ እንዲኖር በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደሩ ህትመት ቤቶች አክሲዮን በመግዛት ልምድ እንዲያገኙ የተሰራ መሆኑን ተናግረዋል የኢትዮጵያ ኢንቨስትመንት ሆልዲንግ በ100 ቢሊዮን ብር የተፈቀደ ካፒታል በ2014 የተቋቋመ ኩባንያ ነው የመንግስት ሀብቶችን እና የውጭ ኢንቨስትመንት የመሳብ ኃላፊነት የተጣለበት ተቋሙ አትራፊ ናቸው ብሎ በሚያምባቸው ስራዎች ላይ መዋለ ይሰማራል በሌላ መረጃ ደግሞ በጸጥታ ችግሮች ሳቢያ የገቢ ጉድለት እንደገጠመው ኢትዮ ቴሌኮም አስታውቋል ከጸጥታ ጋር በተገናኘ የሚፈጠሩ ችግሮች በኢትዮ ገቢ ማመንጨት ላይ ችግሮች እየፈጠሩበት መሆኑን የኩባንያ ዋና ስራ አስፈጻሚ ፍሬወት ታምሩ ተናግረዋል ኩባንያው በኢንተርኔት መዘጋት ምክንያት ያጣው ገቢ በቅርቡ በአለም አቀፍ ሪፖርት የተጠቀሰውን ያህል እንዳልሆነም ዋና ስራ አስፈጻሚያ ገልጸዋል ኢትዮጵያ በኢንተርኔት መቋረጥ ማግኘት ምክንያት 5 ቢሊዮን ዶላር ኪሳራ ደርሶበታል ሲል አንድ ዓለም አቀፍ ተቋም ሪፖርት ማውጣቱ ይታወሳል ዋና ስራ አስፈጻሚዋ ግን በኢንተርኔት መቋረጥ ምክንያት የገቢ መቀነስ ያለ ቢሆንም በፍጹም ግን ኩባንያው የዚህን ያህል ገንዘብ አላጣም ብለዋል ዋና ስራ አስፈጻሚዋ የኢትዮ ቴሌኮምን የ2016 በጀት ዓመት የመንፈቅ የሥራ አፈጻጸም ይፋ ባደረጉበት ወቅት ኩባንያው በግማሽ ዓመቱ ካጋቀሙት ተግዳሮቶች መካከል አንዱ በተለያዩ አካባቢዎች ይሰጥ የነበረው አገልግሎት ማቋረጥ መሆኑን ጠቅሰዋል መንግስታዊ የቴሌኮም አገልግሎት አቅራቢ አገልግሎቱን ለማቋረጥ የተገደደው በአካባቢዎቹ ባጋጠመው የጸጥታ ችግር ምክንያት መሆኑን የገለጹት ፍሬ በዚህም ሳቢያ ኩባንያው የገቢ ጉድለት እንዳገጠመው አስታውቀዋል ተዘዋውረን ካልሰራንና ጥገና ማድረግ ካልተቻለ የተዘረጉ መሰረተ ልማቶችን አገልግሎት ላይ እንዲውሉ ካላደረግን ውድለት ያመጣል ወይም ያቀድነውን እቅድ ሙሉ ለሙሉ እንዳናሳካ የራሱ የሆነ ተጽዕኖ አለው ሲሉ ዋና ሥራ አስፈጻሚዋ ችግሩን አስረድተዋል ቴሌኮም በ2016 በጀት ዓመት ገቢውን በ15 ቢሊዮን ብር ገደማ ለማሳደግ ማቀዱን ባለፈው ሐምሌ ወር አስታውቁ ነበር ኩባንያው አጠቃላይ ገቢውን 95 ቢሊዮን ብር ለማድረስ የደንበኞቹን ቁጥርን በ6 ሚሊዮን ለመጨመር መያዙን ካስታወቀ ከመንፈቅ በኋላ በሰጠው ጋዜጣዊ መግለጫ በግማሽ ዓመቱ ያስመዘገበው አፈጻጸም ከፍተኛና በረታች መሆኑን ገልጿል በገቢ ረገድ ኩባንያው ከያዘው እቅድ 98 በመቶውን በማሳካት በግማሽ አመቱ 42.9 ቢሊዮን ብር ገቢ ማግኘቱን ይፋ አድርጓል። በዚሁ ጊዜ ውስጥ የደንበኞቹን ቁጥር ወደ 74.6 ሚሊዮን ማሳደግ መቻሉንም ኢትዮ ቴሌኮም ገልጿል። ይህ አፈጻጸም በእቅድ ከተያዘው 98.3 በመቶውን ያሳካ እንደሆነ ኩባንያው አስታውቋል። ኢትዮ ቴሌኮም የዘንድሮ በጀት ዓመት እቅዱ በጣም ሰፊ ነው የሚለው እውነት ነው ያሉት ፍሬዎት በግማሽ ዓመቱ ካጋጠሙት ተግዳሮቶች በመነሳት እቅዱን እንደገና ከመከለስ ይልቅ የማካካሻ ስራዎችን መስራት መግባቱን አስረድተዋል የጸጥታ ችግር በሌለባቸው አካባቢዎች የሚደረገው የኩባንያው የማስፋፊያ ስራ ከማካካሻ ስራዎች አንዱ መሆኑንም ተናግረዋል ያቀድነውን እቅድ መከለስ ያልፈለግነው አንዱ ኩባንያችን በከፍተኛ ሁኔታ እያደገ ግዙፍ እየሆነ ነው ስለዚህ የፋይናንስ አቅምን ማሳደግ ማጠናከር በጣም ያስፈልጋል ማለት ነው በዚህም ያቀድነውን ገቢ መጠን ዝቅ ከምናደርግ ያንን ለማሳካት የተለያዩ የገቢ ምንጮችን መፈለግ ይሻላል ብለን ነው እየሰራን ያለነው ሲሉ የኩባንያው ስራ አስፈጻሚ አብራርተዋል ኢትዮ ቴሌኮም ኢንተርኔት በተዘጋባቸው አካባቢዎች ላሉ ደንበኞቹ አገልግሎቱን ባለመስጠቱ በዚያ አካባቢ ያገኝ የነበረው ገቢ ቢቀንስበትም በቅርቡ በአንድ ዓለም አቀፍ ሪፖርት የተጠቀሰውን ያህል ገንዘብ አላጣም ሲሉ ፍሬ ህይወት አስተባብለዋል ዋና ሥራ አስፈጻሚዋ የጠቀሱት ሪፖርት ኢትዮጵያ በፈረንጆቹ 2023 በኢንተርኔት ላይ በጣለችው ገደብ ምክንያት 159 ቢሊዮን ዶላር የሚገመት የኢኮኖሚ ጥቅም ማጣቷን ይፋ ያደረገ ነበር ሪፖርቱ ቀ ጥታ ኢትዮ ቴሌኮምን የሚመለከት አይደለም ያሉት ፍሬይወት ልኬቱን የሰራው አካል የኢንተርኔት መቋረጥ በኢኮኖሚው ላይ የሚኖረውን የጎኞች ጉዳት በማጥናት ያዘጋጀው ሊሆን እንደሚችል ግምታቸውን አስቀምጠዋል ዋና ስራ አስፈጻሚዋ እነሱ የሚያሰሉባቸው የራሳቸው የሆነ አሰራር ሊኖራቸው ይችላል ኢትዮ ቴሌኮም ላይ ግን የዚያን ያህል የገቢ ተጽዕኖ አልተፈጠረም ቢሉም ኩባንያቸው በኢንተርኔት መዘጋት ምክንያት ያጣውን ገቢ ትክክለኛ መጠን በጋዜጣዊ መግለጫው ወቅት ሳይገልጹ ቀርተዋል በመጨረሻው መረጃችን ደግሞ በጀርመን ስለሚገኙ ስደተኞች እንመለከታለን በጀርመን ከፍተኛ ተቀባይነት ያለው ተቃዋሚ ፓርቲ ዚመጤዎችን ጠራርጎ ከአገሪቱ ለማባረር መምከሩን ተከትሎ በርካቶች ቁጣቸውን ለመግለጽ አደባባይ ወጡ መንግስት ይህን ፓርቲ ከፖለቲካ መድረክ ለማስወጣት በሚቻልበት ሁኔታ እየተነጋገረ ነው አማራች ለጀርመን ወይም በምህፃሩ ኤኤፍድ የሚባለው ይህ የቀኝ አክራሪ ፓርቲ በርዘግቶ የተወያየው ስደተኞችን በተለይም ከጀርመን ህዝብ ጋር ያልተቀላቀሉ ቋንቋ ያልቻሉ የጀርመን ዘር ግን የሌላቸውን ለክሞ ከጀርመን በሚባረሩበት ሁኔታ ላይ ነው ፓርቲው መጤ ብሎ ካስቀመጣቸው ውስጥ ቋሚ የመኖሪያ ፍቃድና የጀርመን ዜግነት ያላቸውንም ይጨምራል ለብዙ ጀርመናውያን ዜናው ይበልጥ አስደንጋጭ የሆነው በዚህ የቀኝ አክራሪ ፓርቲ ምስጢራዊ ጉባኤ ላይ ጉምቱ የተባሉ የጀርመን ፖለቲከኞች ሳይቀሩ መገኘታቸው ነው ይህ ቀኝ አክራሪ ፓርቲ በአገሪቱ ከፍተኛ ድምጽ እያገኘ የመጣ ፓርቲ ሲሆን በህዝብ የፖለቲካ ትርታ መለኪያ በጀርመን ሁለተኛው ተመራጭ ፓርቲ ነው በዚህ በበርሊን አ ራቢያ በሚገኝ አንድ ሆቴል ውስጥ ተደረገ የተባለ ዝግ 20 ከፍተኛ ባለስልጣናት የናዚ ደጋፊዎች ተገኝተውበታል የቀድሞ አመራ የተ መንግስት አንጌላ መርከል ፓርቲ ክርስቲያን ዲሞክራት በዚህ ጉባኤ ሁለት አባላቱ መገኘታቸው መጋለጡ ህዝቡን ይበልጥ ቁጣ ውስጥ ከቶታል በጉባኤው ዋንኛው መነጋገሪያ የነበረው በሚሊዮን የሚቆጠሩ የጀርመን ደም የሌላቸው ስደተኞችን እንዴት ለቃቅሞ ወደ መጡበት መመለስ ይቻላል የሚለው ነበር ተብሏል መጤዎችን ከጀርመን ጠራርጎ የማስወጣቱ ቋሚ የመኖሪያ እና ጀርመናዊ ዜግነት ወይም ፓስፖርት ያላቸውንም የሚጨምር ነው ይህ ምስጢራዊ ጉባኤ ከተዳለጠ በኋላ በመቶ ሺዎች የሚቆጠሩ ሰዎች ቁጣቸውን ለመግለስ ትይንተ ህዝብ እያደረጉ ነው በተለይም በበርሊን ና በሃምቡርግ በዶርትሙንድ እና በፍራንክፈርት በድምሩ ከ ሺህ በላይ ህዝብ አደባባይ ወጥቷል መጤዎችን ጠራርጎ የማባረር እቅድን የነደፈው የኦስትሪያው ቀኝ አክራሪ ማርቲን ሲልነር እንደሆነ ታውቋል እቅዱ በሰሜን አፍሪካ አንድ ሞዴል አገር መመስረትና ሁለት ሚሊዮን የሚ የሚጠጉት መጤዎችን ወደዚያ ወስዶ የማስፈር ዝርዝር መርሃ ግብር የያዘ ነው ይህን ግለሰብ እንግሊዝ ከዚህ ቀደም አገሯ እንዳይደርስ አግደዋለች ኦልተርኔቲቭ ፎርዶችላንድ የሚባለው ይህ ፓርቲ ከፖለቲካ ተሳትፎ መታገድ አለበት የሚለው ክርክር አሁን በጀርመን ሰፊ መነጋገሪያ ሆኗል ይሁንና ሰፊ የህዝብ ተቀባይነት ያለውን ፓርቲ ከፖለቲካ መድረክ ማስወጣት ይቻላል ወይ የሚለው ሌላ መነጋገሪያ ሆኗል ይህ ፓርቲ ከቅርብ ጊዜ ወዲህ በህዝብ ዘንድ ከፍተኛ ተቀባይነት እያገኘ የመጣቀኝ አክራሪ ፓርቲ ሆኑ ደግሞ ሌላ አዲስ ስጋት ፈጥሯል ፓርቲው ሰኔ ላይ በሚደረገው የአውሮፓ ህብረት ፓርላማ ምርጫ ሊያሸንፍ እንደሚችልም ይገመታል በቀጣይ በጀርመን ምርጫ በርካታ ወንበሮችን ሊያሸንፍ እንደሚችል ይጠበቃል የጀርመን የሀገር ውስጥ ሚኒስተር ናንሲ ፋይዘር ዲሞክራሲያችንን ለመከላከል የማንፈነቅለው ድንጋይ የለም ሲሉ በዚህ አክራሪ ፓርቲ ላይ አንዳች አይነት እርምጃ እንደሚወሰድበት ፍንጭ ሰጥተዋል